ቅዱስ አሐዱ አምላክ አሜን። የእግዚአብሔር ልጆች እንደምናመሻችሁ፣ ምሕረቱም ከኛ ራቀና አምላካችን አባታችን እግዚአብሔር ክብሩ ምስጋና ይድረሰው። ይህም አምላክ የወላዲተ አምላክ ምልጃና ጸሎት አይለየ። እንግዲህ ባለፈው ተከታታይ ትምህርት ጀምረን ነበር። ነገር ግን ያንን ትምህርት ለዛሬ እናቆይና መቤታችን ስለሆነች እለቷ ልክ ነው፣ ስለ መቤታችን እንማራለን ማለት ነው። የትምህርታችን ርዕስ የምናደርገው በክብር ላይ የሚደረግ ጦርነት። እስኪ በሉ እንግዲህ በምድራችን ላይ ስንኖር ትልቁን ስፍራ የሚይዘው ክብር ነው። ሁሉም ሰው ክብር ይፈልጋል፣ ክብር ማግኘት ይፈልጋል፣ ተከብሮ መኖር ይፈልጋል፣ በክብር ግባጌጥ ይፈልጋል፣ በክብር ላይ ክብር መጨመር ይፈልጋል። በክብሩ ሲመጡበት እንኳን አዋቂው ሕፃናቱ መብታቸውን አያስደፍሩ። ተደባልበው ማስከበር ያቀታቸው እሪ ብለው አልቀሰው። አዲስ የገባውበት ትምህርት ቤት ነው እና በደንብ አቀባል ነው እና እሪ ብለው አልቀሰው መብታቸውን ሕፃናቱ ምን ይላል? ያስከብራል። ስለዚህ በምድራችን ላይ ስለ ክብር በጣም ብዙ ጦርነት አለ። ይህንን ክብር ግን በደንብ አድርገን ስንመረምረው በምድር ላይ ያሉ ሰዎች በሙሉ ራሳቸውን ማስከበር፣ ራሳቸው መከበር እንጂ ሌላው ሲከበር ምን አይልም፣ አይወዱም። እና ትልቁ ጦርነት በዚህ ምድር ላይ በዚህ ዓለም ላይ የምን ጦርነት ነው? የክብር ጦርነት፣ ከክብር ጋር የተያያዘ ጦርነት። ክብር መንፈሳዊ አለ፣ ክብር ስጋዊ አለ። ክብር ስጋዊን ስንመለከተው የተወሰኑ ሰዎች በጠረቃቸው፣ የተወሰኑ ሰዎች በቀደመ አባቶቻቸው አያቶቻቸው፣ የተወሰኑ ሰዎች በሀብት ብዛት፣ የተወሰኑ ሰዎች በእውቀት፣ የተወሰኑ ሰዎች በቲፎዞ፣ የተወሰኑ ሰዎች በብልጣብልጥነት፣ በተለያየ መድረክ በተለያየ መንገድ ሰዎች ክብር አግኝተው ያን ክብር ካገኙት በኋላ እነዚያ ሰዎች ክብሩን ለማስጠበቅ ብዙ ነገር ያደርጋል። ክብሩን ለማስጠበቅ በዙሪያቸው ጠባቂ ይቀጥራል። ክብራቸውን ለማስጠበቅ ለጋዜጠኛ ከፍለው ያልሰሩትን ሰሩ ተብሎ ይነገርላቸው። ክብራቸውን ለማስጠበቅ ብዙ ስጦታ ያፈሳሉ፣ ብዙ ቲፎዞ ያበጃሉ። ክብራቸውን ለማስጠበቅ ሲሉ ከደሃ ዘመዶቻቸው ከቀደሙ ባልንጀሮቻቸው ተለይተው በጸሐፊና በጠባቂ ተከበው የማይገባበት ቤት ውስጥ የማይደረስበት ቢሮ ውስጥ ይኖራሉ። ክብር ካገኙ በኋላ ትልቁ ጥያቄ ያለ ትልቁ ጥያቄ በምድር ላይ ተከበሩ የምንላቸው ሰዎች ሲዘፈንላቸው ማንም ተቃውሞ አያውቅም። ማስታወቂያ ተለጥፎ ይመጣሉ፣ ይሄዳሉ፣ ሊደርሱ ነው ሲባሉ ማንም ተቃውሞ አያውቅም። ሲጨበጨብላቸው ባለ ክብሮቹ ራሳቸው እጃቸውን ዘርግተው አጎንብሰው ይቀበሉታል። ጭብጨባው፣ ሙገሳው፣ ውዳሴው፣ ምስጋናው
ለተደረገላቸው ምድር ላይ ያሉ ስጋውያን ለተደረገላቸው ክብር ምንም ቀሬታ ራሳቸው የላቸው ሰዎችም የላቸው። መንፈሳውያን ሰዎች ግን ክብር ሲያገኙ ምድር ላይ ያሉ ሰዎች ይጫጫሉ። መንፈሳውያን ስጋውያን ሰዎች ተከበሩ ሲባል ምንም ነገር አይቀውም፣ ምንም ነገር አያውቁም። አገባብ ያለው ክብር ሲያገኙ እንደውም ይደሰታል። አንድ በጎ ሰው ተነሳ፣ አንድ መልካም ሰው ተነሳ። ነገር ግን መንፈሳውያኑ ሲከበሩ ስጋውያኑ በተለይም እግዚአብሔር እናመልካለን የሚሉ ሰዎች ይቆጣሉ፣ ይበሳጫሉ፣ ይናደዳሉ፣ ይሳደባሉ፣ ይተቻሉ። የመንፈሳውያኑን ክብር ለመንጠቅ መጽሐፍ ቅዱስ ያጣምማል። የመንፈሳውያኑን ክብር ለመንጠቅ በክብር ላይ ክብር በጸጋ ላይ ጸጋ እግዚአብሔር እየደረበ ሲያከብራቸው ምድራውያኑ ክቡራን ትልቅ ቤት አላቸው፣ ትልቅ ገንዘብ አለ፣ ብዙ ገንዘብ አላቸው፣ በትልቅ የተከበበ የተከበረ ስፍራ ይኖራሉ። ያንን ቦታ ግን ማንም ዞር ብሎ አያየው። መንፈሳውያኑ ክቡራን ግን በሳር የተከለለች ጎጆ አላቸው። በሺና በሚሊዮን የሚቆጠር ሰው ሄዶ ያችን የሳር ጎጆ ይሳለማታል፣ ይስማታል፣ ይውልባታል፣ ያድርባታል። መንፈሳውያኑ ምንም ያደረጉት ነገር የለም። ሰውን ወደ ክብራቸው ለማምጣት የክብራቸው ምንጭ ማን ነው? እግዚአብሔር። ስለዚህ ዝም ብለን ስናይ ለስጋውያኑ ብዙ ነገር ተደርጎ ብዙ ማዕረግ ተሰጥቶ ብዙ ሹመት ተሰጥቶ ድግስ ተደግሶ ብዙ ነገር ተደርጎላቸው ማንም ምንም ሳይል፣ ለመንፈሳውያኑ ግን ምንም ሳይደረግላቸው ሰዎች ይንጫጫሉ። አሁን ዛሬ ኢንተርኔት ውስጥ ብትገቡ እመቤታችን ናት አሜን በሉ ብሎ ይጽፋላል። ደስ ብሎ እንኳን ለመብርሃን ወራይ በዓል አደረሳችሁ ይላል። ሌላኛው ደግሞ ምን ይላል? አትቃውሙ ይጽፋል። ዛሬ ልደቴ ነው እንኳን አደረሰ በሉኝ ብሎ የለጠፈው ደግሞ ምን ይባላል? መልካም ልደት፣ ኬኩ፣ ሻማው፣ ዙሩ ይላክለት ባየር ላይ። የእመቤታችን ስም ሲነሳ ግን፣ የመላእክቱ ስም ሲነሳ ግን፣ የቅዱሳኑ ስም ሲነሳ ግን መንፈሳዊ ክብር ባላቸው ላይ ጦርነት ይደረጋል። በተለይም ጦርነቱ በሃይማኖት ውስጥ አለን። መጽሐፍ ቅዱስ እናውቃለን፣ እግዚአብሔርን እናመልካለን ብለው የተነሱ ሰዎች ሳይገባቸው ፓስተር፣ ሳይገባቸው ጳጳስ፣ ሳይገባቸው አዋቂ፣ ሳይገባቸው ተከባሪ ሆኖ እነሱ ሲከበሩ ምንም አይከፋቸው። እውነተኛዎቹ መንፈሳውያን ሲከበሩ ግን ምን ይላቸው? ይከፋቸው። ተከበሩ ሁሉ የከበረች ማናት? እመቤታችን። አሁን ይሄንን ነገር ልብ ብላችሁ ያዙ። በእኛ ቤተ ክርስቲያን ከእግዚአብሔር በታች እመቤታችን፣ ከፍጥረታት ሁሉ በላይ እመቤታችን በእኛ ቤተ ክርስቲያን አሁን ለጊዜው እመቤታችን እናቆይና መላእክቱን እናቆይና በእኛ ቤተ ክርስቲያን የክብር ስፍራ ለማግኘት መስፈርቱ ምንድን ነው?
መስፈርቱ ምንድን ነው? ምንድን ነው መስፈርቱ? በእኛ ቤተ ክርስቲያን የክብር ስፍራ አለ፣ የሚሰጥ ክብር አለ። የመጨረሻው ክብር በምድር በሰማይ ባለቤቱ ነው ያለው። በምድር ላይ ባለችው ሕጋዊት መንፈሳዊት ቤተ ክርስቲያን ቦታ ለመሰጠት ምንድን ነው መስፈርቱ? በቤቴ ለዘላለም የማይጠፋ ስም በቅጥሬ እሰጣቸዋለሁ ነው አለ። ስም ነው የሚሰጣቸው። እዛ ስም ላይ ለመድረስ መስፈርቱ ምንድን ነው? የመጀመሪያ አንደኛ ጴጥሮስ ምዕራፍ 1 ቁጥር 15 እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ እንደተጻፈ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ። ከሱ መካፈል ከሱ መውሰድ ነው። እኔ ቅዱስ ነኝና እናንተ ምኑ? ቅዱሳኑ። እኔ ንጹህ ነኝና እናንተ ምኑ? ንጹሃኑ። እኔ ጻድቅ ነኝና እናንተ ጻድቃን ሁኑ። ስለዚህ የመጀመሪያው አንድ ሰው በእኛ ቤተ ክርስቲያን ታቦት ሊቀረጽለት የሚችለው ጨረሻው ባይረግ ታቦት ተቀርጾለት ሲኖዶስ አረጋግጦለት ነው አይደለም ይኖረው። ስለዚህ የመጀመሪያው ቅዱስ መሆን፣ ቀጥሎ ጻድቅ መሆን፣ ቀጥሎ ሰማዕት መሆን። ስለዚህ ይሄንን ቅዱስ ጳውሎስ በማያሻማ መንገድ እኛ ቤተ ክርስቲያን የምትቀበላቸው አሁን ትልቁ ሰዎች ከዚህ ሃይማኖት ወጥተው የሚሄዱት በሁለት መንገድ ልብ በሉ። አንደኛው የኢየሱስ ክርስቶስ ቃል እውነት መሆኑ እንዲታወቅ፣ ሁለተኛው በገዛ የሥጋ ምኞታቸው። የኢየሱስ ክርስቶስ ቃል እውነት መሆኑ እንዲታወቅ የምንለው የትኛው ነው? ይነግረኝ ሰዋል። የኢየሱስ ክርስቶስ ቃል እውነት ይፈጸማል በዓይናችን እናየዋለን ብለን የምናምነው የትኛው? ተወለደ አላየን? ተጠመቀት እወለዳለሁ ብሎ ተናገረ አልተወለደም? እጠመቃለሁ ብሎ ተናገረ በትንቢት ተነገረ አልተጠመቀም? እሰቀላለሁ ብሎ ቀድሞ ተናገረ አልተሰቀለም? እነሳለሁስ ተናግሯል ተነስቷል? አርጋለሁስ ተናግሯል ሆኗል? ምንድን ነው ዳግም መምጣት ነው። ስለዚህ የብዙዎች ፍቅር ትቀዘቅዛለች። እስከ መጨረሻ የሚጸና እርሱ ይድናል ብሏል። የማቴዎስ ወንጌል ምዕራፍ 24 ቁጥር 13 ቁጥር 9 ላይ ከፍ አድርጋችሁ ስታነቡ ስለ ስሜ በአሕዛብ ሁሉ የተጠላችሁ ትሆናላችሁ፣ በዚያን ጊዜ ብዙዎች ይሰናከላሉ፣ እርስ በርሳቸው አሳልፈው ይሰጣጣሉ፣ እርስ በርሳቸው ይጠላሉ። ብዙዎች ሐሰተኞች ነቢያት ይነሳሉ፣ ብዙዎችን ያስታሉ። አሁን እዚህ ጋር ስለ ስሜ የተጠላችሁ ትሆናላችሁ የተባሉት ማን ናቸው? ሐዋርያት ናቸው። ሌላ አይደለም።
ማንም ከሜዳ የተነሳም ከሃዲ ተነስቶ ስለ ስሜ ተጠላችሁ ትሆናላችሁ ኢየሱስ ስላልኩ ነው የተጠላው ቢል አይሰራም። ይሄ ቃል የተነገረው ለማን ነው? ለሐዋርያት ነው። ኢየሱስ ከመቅደስ ወጥቶ ደቀ መዛሙርቱ የመቅደስ ግንቦች ሊያሳዩት ቀረቡ። እርሱ ግን መልሶ ሁሉን ታያላችሁ፣ እውነት እውነት ትላችኋለሁ፣ ድንጋይ በድንጋይ ላይ ሳይፈርስ በዚያ አይቀርም አለ። በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን ይመቼ ይሆናል፣ ለብቻቸው ምዕመን እንኳን የለም ሲጠይቁት፣ ማን የለም ምዕመናን እንኳን የለም ለብቻቸው። ስለዚህ ስለ ስሜ የተጠላችሁ ትሆናላችሁ የተባሉት ማን ናቸው? ሐዋርያት ናቸው። በእናንተ ዘመን በእናንተ ጊዜ ከእናንተም በኋላ ብዙ ሐሰተኛ ነቢያቶች ይነሳሉ፣ ብዙዎችን ያስታሉ። የተመረጡትን እስኪያስቱ ምን አላቸው ተብሎ ኃይል አላቸው ተብሎ በፊት እንቆጥር ነበር። ምዕመን ሲወጣ ከቤተ ክርስቲያን ሲታዘን፣ ከዛ ሰንበት ተማሪ ቀጠለ፣ ሲታዘን ዲያቆን ቀጠለ፣ ቄስ ቀጠለ፣ መርጌታ ቀጠለ፣ መነኩሴ ቀጠለ። አሁን በፊት የሚሰጡት በብዛት ምዕመናን ነበሩ። በብዛት የሚሰጡት ከደጅ ደርሶ ተመላሾች ነበሩ። ከዛስ የተመረጡት መሳት ጀመሩ። አሁን ጳጳሳቱን መሳት ጀመሩ። የሚያስፈራው ለዛ የተመረጡት የቤተ ክርስቲያን ምሰሶ አምድ የተባሉት ራሱ መሳት ጀምረው። እግዚአብሔር ሁላችንም ከዚህ ይጠብቅ ስቶ ከሞተ። ስለዚህ ሰዎች ከዚህ ሃይማኖት የሚወጡት በሁለት ምክንያት ነው። አንደኛ የተመረጡት ይስታሉ ስላለ የክርስቶስ ቃል ልክ እንደ ልደቱ፣ እንደ ጥምቀቱ፣ እንደ እርገቱ፣ እንደ ትንሣኤው እውን መሆኑን ለማረጋገጥ ሰዎች ከዚች ሃይማኖት ይወጣሉ። ሁለተኛው ደግሞ እዚህ ቤተ ክርስቲያን ላይ ቤተ ክርስቲያኒቷ ባወጣችው ሕግ ተገዝተው መኖር ስለማይፈልጉ በጾም፣ በጸሎት፣ በስግደት፣ በምጽዋት፣ በፍቅ፣ በትህትና፣ በተአቅቦ በደንብ ተጠብቀው ታንጸው መኖር አይፈልጉ። መኖር የሚፈልጉት እንደምናቸው እንደ ልባቸው። ስለዚህ እንደ ልብ የሚሆንበት ቦታ ምን ይላል? ይሄዳል። በመንፈሳዊነት ግን ከዚች ቤተ ክርስቲያን ጋር ሊወዳደሩ አይደለም፣ ሊነጻጸሩ ምኗን ጋር ይደርሱ? ምኗን ጋር አሁን አትደነቁ። በዩቱብ ተነስተው እንደፈለጉ አድርገው የጥንቷ ቤተ ክርስቲያኒቷ ምናምን ቢሉ ምንም አትደነቁ። ይሄኛው ሌላ ወጥመድ። እኛም ጋር ይዘመራል፣ እኛም ጋር ይቀደሳል ለማለት ነው። እኛም እኮ ኦርጋን ትተናል፣ ከበሮ አንስተናል፣ ጭፈራ ትተናል፣ መቋሚያ ጀምረናል፣ እንደዚህ ለማለት ነው እንጂ ለሌላ ነገር አለ፣ ለሌላ አምነውበት አይደለም። ነገር ግን ልክ እንደ ጴጥሮስ የቀደመ ሕይወት ጴጥሮስ መንፈስ ቅዱስ ከመውረዱ በፊት በባህር ላይ ለጀመረው ጉዞ የመጀመሪያው ጥያቄ ምን ነበር? አንተ ከሆንክ በባህሩ ላይ እንድመጣ ምን በል ፍቀድል። አንተ ከሆንክ እኔ ነኝ እንደማለ ሁለቱንም ግን ፈልግ ባህሩንም መያዙንም መራመዱ ግን የሚሻለው የት ነው? አምኖ መሄድ ወይስ ምን ማለት ተጠራጥሮ መስጠት? አምኖ መንገድ ጀመረና መሀል ላይ ሲደርስ ግን ምን አቀበጠኛ? ስለዚህ ምን ማለት ጀመረ? መስፈን ግን ሰጥሞ እንዳይቀር አሁንም ደግሞ የንስሐውን ተጠቀመበትና እባክህ አድነኝ ብሎ እጁን ዘረጋ፣ እጁን ስቦ አወጣ። ስለዚህ እችን ቤተ ክርስቲያን ስርዓቷን ይፈልጓታል። እችን ቤተ ክርስቲያን ዝማሬውን ይፈልጋሉ፣ ንዋየ ቅድሳቱን ይፈልጋሉ። ትእዛዛቷን ግን ጾሙን፣ ጸሎቱን ግን ምን አይልም አይፈልጉም። ስግደቱን
አይፈልግም። ስለዚህ በነዚህ በሁለት መንገድ ሰዎች ከዚህ ሃይማኖት ይወጣሉ። ከወጡ በኋላ የመጀመሪያ ስራቸው ምንድን ነው? ክብር መፈለግ። ያሳድዳሉ ክብር፣ በባትሪ ይፈልጋሉ ክብር፣ በግድ አላከብር ያላቸውን እየረገጡ ያስከብራሉ። እኛ ቤተክርስቲያን ግን ለመከበር፣ ታቦት ለማሰየም በቀልድ አይሆን። ቅዱስ ጳውሎስ ለዕብራውያን ሰዎች በላከው መልእክት ላይ ሁልጭ አድርጎ አስቀምጡ። እያነበብን እነማን እንደሆኑ እናንተ ተነግሩኛላችሁ። ዕብራውያን 11 ቁጥር 33 በእምነት መንግስታትን ድል ነሱ። እነማን ሲጠሩልኝ? መንግስታትን መሪዎች ድል የነሱ ሰዎች በእምነት ጀምሩ። በነገስታት ፊት የቆሙ ሰዎች እነማን? ሙሴ በማፊት ቆሙ፣ በፈርዖን ፊት 10 ጊዜ የለዋወጠውን መቅሰፍት፣ በ11ኛው ግን በስትመተ ባህር አጠናቀቀ። ባህሩ ሲፈጠር ባህሩን መንጨት የመተው ማለት ሙሴ ኃይሉ ከየት ነው? እግዚአብሔር። እንደገና ውሃው እንዲከደን ያደረገማል እግዚአብሔር። ሙሴ ግን መጀመሪያ አሮንን ፈልጎት ነበር አብሮት እንዲሄድ። እዛ ሲደርስ ግን ከአፍ ጋር አፍ ሆናለሁ ስላለው አሮን አላስፈለገው። በቀጥታ ራሱ ነው ድል የነሳው ፈርዖን። ሌላ ማን ነው? ናታን በማፊት በዳዊት ፊት፣ ዳዊት በሳኦል ፊት፣ ዳዊት በጎልያድ ፊት፣ ዳንኤል በማፊት በናቡከደነጾር ፊት፣ አናንያ፣ አዛርያ፣ ሚሳኤል፣ ዮሐንስ፣ ኤልያስ፣ ኤልሳ፣ ዮሴፍ፣ ሐዋርያት፣ ነቢያት፣ እነዚህ ሁሉ በመሪዎች ፊት ቆመው ምን ብለው ድል ነስተው። ስለዚህ በእምነታቸው ድል ስለነሱ፣ በእምነታቸው ድል የነሱ ሰዎች ስማቸው መቅደስ ውስጥ አለ፣ በስማቸው ታቦት አለ። ሁለተኛ የተሰጠውን የተስፋ ቃል አገኙ። የአናብስቶችን አፍ ዘጉ፣ የእሳትን ሰይፍ የእሳትን ኃይል አጠፉ፣ ከሰይፍ ስለት አመለጡ፣ ከድካማቸው በረቱ። አሁን የጠራናቸው ሰው አናንያ፣ አዛርያ፣ ሚሳኤል፣ ቂርቆስ እየሉጣ እሳት ውስጥ ተጥለው ከእሳት ግን ወጣ። እነ ጊዮርጊስ በሰይፍ ተመትረው፣ ሐዋርያት በሰይፍ ተመተው ሰማዕትነትን አግኝተው፣ ቀጥሎ መዳንን ሳይቀበሉ የሚበልጠውን ትንሣኤ እንዲያገኙ እስከ ሞት ድረስ ተደበደቡ። ማን ነው እስከ ሞት ድረስ የተደበደበ? ጥሩስ መጽሐፍ ቅዱስ ውስጥ እስከ ሞት የተደበደቡ እስጢፋኖስ፣ ጴጥሮስ፣ ዮሐንስ፣ ጳውሎስ፣ ከምንም በላይ ደግሞ መዘበቻ ይሆኗል እነ ሉቃስ
በእንስሳ ላይ አስረው ቆዳቸው ገፎ ሬሳቸው ከተማ ለከተማ አዙረው በመገረፍ ከዚህም በላይ በድንጋይ ተወግረው ሞቱ። ተፈተኑ፣ በመጋዝ ተሰነጠቁ፣ በሰይፍ ተገድለው ሞቱ። ሁሉን እያጡ መከራ እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ። ዓለም አልተገባቸውምና በምድረ በዳና በተራራ በዋሻና በምድር ጉድጓድ ተቅበዘበዙ። እነዚህም ነው ቤተ ክርስቲያን ስፍራ የምትሰጣቸው። ዓለም አልተገባኝም ብለው ሙሉ ሕይወታቸውን ለማን የሰጡ? ለእግዚአብሔር። ሙሉ ሕይወታቸውን ለማን? ለእግዚአብሔር። ልብ በሉ፣ ውጭ ያሉት የመንፈሳውያንን ሰዎች ክብር የሚቃወሙት በትክክል መንፈሳውያን ከሆኑ እንዴት ሕይወቱን ለእግዚአብሔር የሰጠን ሰው ይቃወማል? መንፈስ አጋንንት ካላደረባቸው በቀር አይምሯቸው ልባቸው ካልታወረ በስተቀር እንዴት መንፈሳዊውን ሰው ሕይወቱን ለእግዚአብሔር የሰጠውን ሰው እጁን ለእግዚአብሔር አደራ የሰጠውን ሰው በእግዚአብሔር እቅፍ ውስጥ ያለውን ሰው ሰማይ ተከፍቶለት የሥላሴን ክብር ያየን ሰው እንዴት ይቃወማሉ? እስኪ ነገር እሳት ውስጥ ተጥሎ እሳት ውስጥ ገብተው የወጡ ሰዎች፣ ለአናብስት ተሰጥተው አናብስት ያልበላቸውን ሰዎች፣ መልአኩን ልኮ እግዚአብሔር አዳነኝ ብለው የተናገሩ ሰዎች ያሉት የት ነው? የት ነው ያሉት? መጽሐፍ ቅዱስ ውስጥ ነው። እነዚህ ሰዎች የማ ሰዎች ናቸው? የእግዚአብሔር ሰዎች ናቸው። ታዲያ የእግዚአብሔርን ሰው የእግዚአብሔርን ሰው ይቃወማል? አይቃወም። መጽሐፍ ቅዱስ አስረግጦ የሚነግረን ነገር አንድ ሰው አእምሮ ካልተበላሸ፣ ሀሳቡ ካልተበላሸ በስተቀር ወንድም ወንድሙን ምን አይበል አይንቀፍ። ነገር ግን አሁን ዓለም ላይ አለን የሚሉ መንፈሳውያን፣ እናመልካለን እናውቃለን የሚሉ ሰዎች በሙሉ አእምሯቸው ምን ያለ ነው? የተበላሸ። ቅዱስ ጳውሎስ እንደዚህ አድርጎ ነው የጻፈው። ቅዱስ ጳውሎስ ለቆሮንቶስ ሰዎች በጻፈው መልእክቱ ላይ ሁለተኛ ቆሮንቶስ ምዕራፍ 11 ላይ እንደዚህ ይላል። ምን አልባታል? ምን አልባት? ሐሳባችሁ አእምሯችሁ ለእግዚአብሔር ቅንነት ከመሆን ተበላሽቶ እንዳይሆን እሰጋለሁ። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 3 እባብ በተንኮሉ ሔዋንን እንዳሳታት። እባብ በምኑ ነው ሔዋንን ያሳተው? በተንኮሉ እንዳሳታት። ሐሳባችሁ ተበላሽቶ ለክርስቶስ ከመሆን ቅንነትና ንጽህና ምናልባት እንዳይለወጥ እፈራለሁ። ሐሳባችሁ ተበላሽቶ ሲጀምሩ እነዚህ ሰዎች ከዚች ቤተክርስቲያን ወጥተው ሌላ ህይወት ሲመሰርቱ ከዚች ቤተክርስቲያን እንሻላለን ብለው እቺ ቤተክርስቲያን ልክ አይደለችም፣ ስርዓቷም፣ አምልኮቷም፣ ህይወቷም፣ በውስጡ የሚጠሩት ሰዎች ሁሉ ልክ አይደሉ ብለው ነው የወጡት። ግን ከወጡ በኋላ ሐሳባቸው ምን አለ? ተበላሽ። ለክርስቶስ ቅንነት ለክርስቶስ ንጽህና እንዳይሆን ተለወጠ፣ ሐሳባቸው ተበላሽ። ካቶሊክ ስትመሰረት ሉተራውያን ከካቶሊክ ነው የወጡት። እንዴት ወጡ ሲባል አባ ዮሐንስ የሚባል የካቶሊክ መነኩሴ በአንድ ወቅት ተነሳና ከየት እንዳመጣው በማይታወቅ ሁኔታ መንግስተ ሰማያት በትኬት ነው የሚገባው ብሎ አወጀ። የትኬቱ ዋጋ በጣም ውድ፣ ባለጸጎች ኑሮ ቀለለ ብለው ጠቅላላ ትኬቱን ገዙ። ድሆች መግዛት ስላልቻሉ እንደገና ልክ አይደለም ብለው ተቃወሙ። መሀል ላይ ያሉ ሰዎች ደግሞ
የእግዚአብሔር መንግስት በትከታ ትገባም ብሎ ሲቃወሙ ከተቃወሙት መነኩሴ አንዱ ማን መስራቻቸው ሉተር ፕሮቴስት አደረጋለሁ። ፕሮቴስት ማለት ምን ማለት ነው? መቃወም ማለት እቃወማለሁ መንግስተ ሰማያት እንዲያትገባ ብሎ ፍጹም መንፈሳዊ ሆኖ ወጣ ተቃውሞ ያንን ከፈሰረ። ከዛ በኋላ እሱ ተቃውሞ ሲወጣ ሌሎች ሰዎች ተከተሉት። ሲከተሉት አየና ወደሱ የሚመጣው ተከታይ ሲበዛ ሐሳቡ ተበላሽ። መጀመሪያ የተቃወሙ ለክርስቶስ ለሚሆን ቅንነትና ንጽህና ነበር። በኋላ ላይ ግን ሐሳቡ ምናል ተበላሽ። ሲበላሽበት የራሱ ህግ የራሱ መንገድ የራሱ እንትና በጅቶ ይሄው በመድር ላይ አፈላቸው። በኢትዮጵያ ሲቆጠሩ ወደ 140 ደርሰዋል ይባላል። ተሰነጣጥቆ እግዚአብሔር ልቦና ይስጣቸው። ስለዚህ እኛ መጀመሪያ የምናየው ከክብር በላይ ክብር የሚገባትን እመቤታችን። ለምንድን ነው በእመቤታችን ላይ ይህ ሁሉ ሰው በጦርነት የሚነስ? በእመቤታችን ክብር ላይ የሁላ ሰው ጦርነት የሚያነሳው ለምንድን ነው? ምን ይመስላል? ሰይጣን ስለሆነ ነው። ለምንድን መጀመሪያ ስለማያውቋት? ምን ስለማይባል? ስለማያውቋት። የማቴዎስ ወንጌል ምዕራፍ 1 ቁጥር 25 ላይ የበኩር ልጇን እስክትወልድ ድረስ አላወቃትም ማለት። አጠገቧ ያለው ዮሴፍ እመቤታችን ጌታን እስክትወልድ ድረስ ምን አላለ? አላወቃት። ምን ማለት ነው አላወቃት? ፊቷ ይለዋወጠበት ጸንሳለች። አደራ ተቀብሎ ማን ምን እንዴት ምን እንደሆነ ምንም የሚያውቀው ነገር የለም። ያው ተርጓሜ ላይ እንደሚነገረው በወንጌሉም ላይ እንደተጻፈው በውስጡ ፍርሃት ብቻ ነው ያለው። ፍርሃቱ እግዚአብሔርን ሳይሆን ማንን? አይሁድን። ከታወቀ ይገድሏታል፣ ከታወቀ እኔ ክብር አጣለሁ፣ እኔ ቦታ አጣለሁ፣ አደራዬን በልቻለሁ። እስክትወልድ ድረስ አላወቃት። ሰዓቱ ደረሰ። ዮሴፍ እመቤታችንን ማወቅ የመጀመሪያው ዮሴፍ እመቤታችንን እንዲያውቅ ምንድን ነው ይባል? ምን እንዴት አወቀ? ልጇን እስክትወልድ አላወቀ። መጀመሪያ ጌታ መወለድ የነበረበት በነቢያት እንደተነገረ የት ነው? በቤተልሔም። ስለዚህ ወደ ቤተልሔም መሄድ አለባቸው። ወደ ቤተልሔም ከሄዱ ደግሞ ሊቆጠሩ ነው። በዛ ሰዓት ደግሞ እመቤታችን ምኗ ደርሷል? የመውለጃ ጊዜዋ ደርሷል። ስለዚህ የዮሴፍ የመጀመሪያ ሐሳብ በስውር ሊተዋት፣ በስውር ሊተዋት ሳያስቆጥር ቤተልሔም ሳያደርስ ምን ሊል ሊተዋት? የማቴዎስ ወንጌል ምዕራፍ 1 ቁጥር 19 በስውር ሊተዋት አሰበ። ነገር ግን ይሄ ከሰው ስላልሆነ የዚህን መልእክት እውነተኛ ፍቺ ከየት መምጣት አለበት? ከሰማይ። ለዚህ እርሱ ግን ይህን ሲያስብ፣ ልብ በሉ፣ በስውር ሊተዋት አሰበ እንጂ አላደረገ።
እርሱ ግን ይህንን ሲያስብ እነሆ የጌታ መልአክ በሕልም ታየው እንዲህም አለ፣ የዳዊት ልጅ ዮሴፍ ሆይ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ። ልጅም ትወልዳለች፣ እርሱም ሕዝቡን ከኃጢአታቸው ያድናቸዋል፣ ስሙን ኢየሱስ ትለዋል። አትፍራ፣ ይዘግድ። ጽንሱ ከማን ነው? ከእግዚአብሔር መንፈስ ቅዱስ። ይሄ የተከናወነው በምንድን ነው? በመንፈስ ቅዱስ። ይህንን ቃል አባቶቻችን ወስደው ለእኛ ሃይማኖት አድርገውልናል። ተሰባ ወተሰገወ እመንፈስ ቅዱስ። ከመንፈስ ቅዱስ ግብር የተነሳ ከቅድስት ድንግል ማርያም ፈጽሞ ሰው ሆነ። አድራጁ አከናዋዩ ማን ነው? እግዚአብሔር መንፈስ ቅዱስ። ጌታ የሚወለደው ከማን ነው? ከድንግል ማርያም። ስለዚህ አላወቋት ዮሴፍ በነበረበት ድንግዝግዝታ ህይወት ናቸው ያሉት። አሁን አላወቃት፣ በስውር ሊተዋት፣ ስሙ አጠራራም ሊጠፋ ብዙ ነገር ያደርጋሉ። እሷ ግን እየከበረች እየገነነች በትክክል የተወለደ ሰው ማርያም ማርያም ተብሎ የተወለደ ሰው ትውልድ ሁሉ ምን ይላል? ብጽዕት ይላል። ከተወለደ ሰው ብጽዕት ይላል። ካልተወለደ ግን ምን ማድረግ ይቻላል? ምን ማድረግ ይቻላል? ስለዚህ ይሄ ከአምስቱ አንቀጽ ካለው ሃይማኖታችን ውስጥ አንዱ እምነታችን ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ ሰው ሆኖ በጴንጤናዊ በጲላጦስ ዘመን ስለ እኛ ብለን እናምናለን። ታመመ፣ ሞተ፣ ታመመ፣ ተሰቀለ፣ ሞተ፣ ተቀበረ፣ ተነሳ። በቅዱሳት መጽሐፍ እንደተጻፈ በክብረ ምስጋና ወደ ሰማይ ምን አለ? አረገ። መጀመሪያ ያውቋት ስለማያውቋት ነው ስለተዘመረላት፣ ውዳሴ ማርያም ስላላት፣ መልክ ስላላት፣ ሰላምታ ስላላት፣ የስዕሏ መልክ ስላለን፣ ብዙ ነገር ስላለን፣ ስብሐተ ፍቁር ስላለን፣ ብዙ ነገር ስላላት ይበሳጫሉ። ለምን? አያውቋትም። ግን በአለም ላይ ዝም ብላችሁ ታሪክ ብትመረምሩ እንኳን ለእመቤታችን ይቅርና አንድ ሰው ለወደደው ሰው ከዛ በላይ ተናገሩ። ያ ግን አንጫጫቸው። የሚያንጫጫቸው የማን ነው? የእመቤታችን። ዮሴፍ ባላወቀ ጊዜ ከማን ደጸነሰች ባልተረዳ ሰዓት ምን ሊል ነው ያሰበው? ሊተዋት ነው። መልአኩ ነግሮት ቤተልሔም ደርሶ ጌታ ተወልዶ ሁሉን ካየ በኋላ ይዛሃት ሂድ ወደ ግብፅ ይባል። ቀዳሚው ተጓዥ ማን ነው? ዮሴፍ። አሁን ምን አለ? እንዲያውቋት እንድትቀርባቸው ልቦናቸው እንዲመለስ እንጸልያለን። ሁለተኛ በእመቤታችን ክብር ላይ የሁሉ ጦርነት የሚነሳው ለማጭበርበር ስላልተመቻቸው፣ ለንግድ አልተመቸው። እነሱ መነገድ የሚፈልጉት መጽሐፉ ላይ እንደተጻፈ በኢየሱስ ክርስቶስ ብቻ በስሙ ነው መነገድ የሚፈልግ። ያንን ስም ለመጥራት በዛ ስም ለመጠቀም ወደፊት ለመንደርደር ግን ከፊት ማን መነሳት አለበት? እግዚአብሔር የሚል ስም በብሉይ ኪዳን መላውን ታገኛለህ። እግዚአብሔር
የእግዚአብሔር ቃል የእግዚአብሔር መንፈስ የሚል ቃል ብዙ ታገኛለች በብሉይ ኪዳን። በብሉይ ኪዳን ኢየሱስ የሚል ስም አለ። አለ ወይ? የለም። ድንቅ መካር ኃያል አማኑኤል የሚለው ነው ያለው። ክርስቶስና ኢየሱስ ያለው ከየት ነው? በአዲስ ኪዳን። አዲስ ኪዳን ተገብቶ እግዚአብሔር ዘር አስቀርቶልን ከድንግል ማርያም ተወልዶ እኛ እንደ ሰዶምና እንደ ገሞራ ከመሆን ድነን ወላዲተ አምላክ በእጇ ታቀፋ ምሕረት አግኝታ በዛ ስም ለመነገድ ብቻውን ሲጠሩት እሷን ማስቀረት አልቻሉም። ሞክረዋል። ከሰማያት የወረደው ብለው ማለፍ ግን አልቻሉ። ከሰማይ ወርዶ የት ደረሰ? የት ገቡ? ከሰማይ ወረደ ምን ለመሆን? ንገረኝ። ለመወለድ ከማ ተወልዶ አዳነኝ ካሉ ጥያቄው ኢየሱስ ነው ያዳነኝ፣ ተወልዶ ያዳነኝ፣ ተሰቅሎ ያዳነኝ፣ ሞቶ ያዳነኝ ብለው ተናግረው ለመጨረስ የግዴታ ሲወለድ ከማን እንደተወለደ ምን ማለት አለባቸው? መናገር አለባቸው። ቢሉት ቢሰሩት አልተቻለም። ይሁ ቤተልሔም እንውረድ ጌታን እናገኘው ብለው ይፎክራሉ። ቤተልሔም ሲሄዱ ግን ሕፃኑና እናቱ ምን አሉ? አብረዋል። ሰርግ ቤት ሲሄዱ እናቱና ልጅየው አብረዋል። ቀራንዮ ሲሄዱ እናትና ልጅ አሉ። የትም ቢገቡ የትም ቢወጡ እናትና ልጅ አሉ። ከሁሉ በላይ ግን ያበሳጫቸው ታምረ ኢየሱስ የኢየሱስ ክርስቶስ ምኑ ተአምሩ። ታምረ ኢየሱስ ከየት መጣ? ታምረ ኢየሱስ እንዴት ተደረገ? ታምረ ኢየሱስ እንዴት ሆነ ሲባል የተሰራው ተአምር የሚያደርገውን ነገር በጠቅላላ እሷ በልቧ ምትለው ነበር፣ ትጽፈው ነበር፣ ታኖረው ነበር። ልጇን እንደሷ የሚያውቀው ማንም የለም። ሐዋርያት እንኳን የእሷን ያህል አያውቁትም። ማንም ልጇን ከእሷ በላይ ሊያውቀው አይችልም። ስለዚህ በኢየሱስ ስም ለመነገድ አልቻለም። የኢየሱስ ስም የተነሳበት ቦታ ሁሉ ማን ተነሳለች? መጽሐፍ ቅዱስን ገልጠው ኢየሱስን ለማንሳት ሲሉ ቃና ዘገሊላ ገብቶ ኢየሱስም እናቱ በዚያ ነበረች። የኢየሱስም እናት በዚያ ነበረች። መልአኩም መጥቶ ሲናገር ትጸንሻለሽ፣ ትወልጃለሽ፣ ስሙን ኢየሱስ ይባላል። ገና ኢየሱስ የሚለውን ከመጣቱ በፊት ግን በስድስተኛው ወር መልአኩ ገብርኤል ወደ ማተላክ ወደ እመቤታችን ይሄ መነገድ ስላልተመቸ ኢየሱስ ክርስቶስ በተነሳበት ቦታ ሁሉ እሷ ስለምትነሳ ምን ይላቸው? ያመሰጫቸው፣ ያስቆጣቸው። ሶስተኛውና የመጨረሻ ይህንን ክብር ማንም ሊነጥቅ ስላልቻለ ቁጣቸው እየበረታ፣ ይህንን ክብር ማንም ሊነጥቅ አልቻለም። አባታችን ቅዱስ ያዕቆብ ዘሥሩግ በሃይማኖተ አበው ምዕራፍ 88 ቁጥር 1 ላይ መንክር ውእቱ ልደትከ ኦ ወልደ እግዚአብሔር ከመዝ ፈጣሪ ሕፃናት፣ የእግዚአብሔር ልጅ ወይ መወለድህ እንዴት ድንቅ ነው! በሴቶች ማኅፀን ሳሉ ሕዋሳትን ፈጥሮ ንዑሳንን ሕፃናትን በየጥቂቱ የሚያሳድግ
የሕፃናት ፈጣሪ እርሱ ዛሬ ሕፃን ሆነ። ሕፃናትን ፈጥሮ የሚያሳድገው እርሱ ዛሬ ምን ሆነ? ሕፃን ሆነ። በማንች ያቀፈችው እሱ፣ ያዘለችው፣ ያጠባችው፣ ያሳደገችው እሱ። በጣም ትልቁ ግን ቁጣ ይታዘዛት ነበር፣ ያገለግላት ነበር። እዚህ ይህን ክብር መውሰድ ስላልቻሉ፣ ይህን ክብር መንጠቅ ስላልቻሉ የድንግል ስም በተጠራበት ቦታ ሁሉ ይንጫጫል። አስቀድሞ ብሏል ጎርጎሪዎስ፣ የእግዚአብሔር ቃል በታቦት ላይ ተጻፈ፣ በጽላት ላይ ተጻፈ። አሁን ግን የእግዚአብሔር ቃል በድንግል ማርያም ማኅፀን ውስጥ ተቀረጸ። ስለዚህ በእነዚህ ሶስት ምክንያቶች ሰዎች የድንግል ማርያም ክብር ሲነስ ይበሳጫሉ። የመጀመሪያው ስለማያውቋት፣ ሁለተኛው ለመነገድ ስላልቻሉ፣ ሶስተኛ ክብሯ መንጠቅ ስላልቻሉ። አንድ ጉልበታምን ሰው ብታገኙት መደብደብ ካቃተ ምንድን ነው የሚደረግ? ተሳድቦ መሮጥ ይዞ እስኪቀጠቅጠ። እነዚህም ሰዎች ድንግል ማርያምን በማወቅ ፈንታ፣ እናትና ልጅን በማክበር በመውደድ ፈንታ፣ አልፎ ተርፎ ይህን ክብር መቼም እንደማይወስዱ በማወቅ ፈንታ ምን ያደርጋሉ? ኃጢአት ይገባል። ምን አርጉ? በአፋቸው ስፍር ለቤዛ ቀን የታተሙበትን መንፈስ ቅዱስን ምን ብሎ አሳዝን። ስለዚህ እኛ መጠንቀቅ ያለብን፣ መሸሽ ያለብን እግዚአብሔር መንፈስ ቅዱስን እንዳናሳዝን፣ እነሱ የሚናገሩትን ሰምተን እነሱ የሚሉትን አስተጋብተን። ቅዱስ ጳውሎስ ለኤፌሶን ሰዎች በጻፈው መልእክቱ ምዕራፍ 4:29 ላይ ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ካፋችሁ ከቶ አይውጣ፣ ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ። አንድ ሰው እግዚአብሔር መንፈስ ቅዱስ ከኔ ጋር እግዚአብሔርን አውቃለሁ ካለ በእመቤታችን ክብር ላይ ጦርነት አያነሳም። በቅዱሳን ክብር ላይ ጦርነት አያነሳም። በሰማዕታት ክብር ላይ፣ በሐዋርያት ክብር ላይ፣ በነቢያት ክብር ላይ፣ በቅዱሳንና በጻድቃን ክብር ላይ፣ በቤተ ክርስቲያን አባቶች ላይ፣ በቤተ ክርስቲያን ላይ ጦርነት አያነሳም። ምክንያቱም ቤተ ክርስቲያኗን ጦርነት እንዳያነሳባት በክርስቶስ ደም ተመስርታለች። ምዕመናኑ ላይ ጦርነት እንዳያነሳ በዋጋ ገዝቶናል፣ በደሙ በወርቀ ደሙ ገዝቶናል። ቤተ ክርስቲያኒቱ ንዋየ ቅድሳት ላይ ጦርነት እንዳያነሳ ንዋየ ቅድሳት፣ ንዋይ ማለት ምንድን ነው? ገንዘብ። ቅዱስ ማለት የተለየ ማለት ነው። ለእግዚአብሔር የሰጠናቸው እግዚአብሔር የሰጠን ገንዘቦች ናቸው። በቅዱሳኑ ላይ፣ በጻድቃኑ ላይ፣ በመላእክቱ ላይ፣ በነቢያቱ ላይ፣ በሐዋርያቱ ላይ፣ በመላእክቱ ላይ ጦርነት እንዳያነሳ እግዚአብሔር ያከበራቸውን ማንም ሊከሳቸው፣ ክብራቸውንም ማንም ሊነጥቃቸው አይችልም። በእመቤታችን ላይ እናይል ሰማይና ምድርን የወለደ የፈጠረው በማኅፀኗ ወስነዋለች። ከእሷ በላይ ክብር ያለው ማንም የለምና ሁሌ ስትመረምሩ መንፈሳውያን ነን፣ በጎ ሰዎች ነን ብለው በከበሩ ሰዎች ላይ ጦርነት የሚያነሱ ሰዎች ኃይል ሀሳባቸው አእምሯቸው የተበላሸ በጎ ሕሊና የላቸው የእግዚአብሔርን ኃይሉን የካዱ የአምልኮ መልክ ያላቸው ሰዎች ናቸው። ስለዚህ እኛ በሕይወታችን ስንኖር ለሚቀጥለው ትውልድ የምናስተላልፈው ብንኖር እግዚአብሔር ያከበራቸውን አክብረን እንድንኖር ነው እና እግዚአብሔር ባከበራቸው ላይ ጦርነት አናነስ። እንደውም የበለጠ ከፍ እንዲሉ የበለጠ እንዲከብሩ ነው። በዚህ በተሰደድንበት ዓለም ላይ እግዚአብሔር ባከበራቸው ሰዎች እግዚአብሔር ባከበራቸው ሁሉ
ታቦታቱን አስመጥተን ዘወትር እግዚአብሔርንም ቅዱሳኑንም መላእክቱንም መቤታችንንም እያከበርን ያለ ነውና ይችን ሃይማኖት ጠብቀን የሚቀጥለው ትውልድ ከነክቡ እንድናስተላልፍ እግዚአብሔር አምላክ ቅዱስ ፈቃዱ ይሆንልን። በመቤታችን ላይ ማንም አፉን ይከፍታል እንጂ ክብሯን ሊነካው ሊወስደው አይችልም። ወስብሐት ለእግዚአብሔር።